ይሄ ዲዘርን የሚያረግ የሚለይ ቅባት በላያችሁ ላይ መጣ። ራይ ምዕራፍ 3 ቁጥር 20 እነሆ ደጅ ቆሜ አንኳኳለሁ። ማንም ድምጼን ቢሰማ ደጁንም ቢከፍትልኝ ወደ እርሱ እገባለሁ፣ ከእርሱም ጋር እራት እበላለሁ፣ እርሱም ከኔ ጋር ይበላል። እግዚአብሔር ቃል በሁለቱም አቅጣጫ ማንኳኳት እንዳለ ይናገራል። እዚህም እኛ እናንኳኳለን፣ ማንኳኳት የሚባል ነገር አለ። እዛም ደግሞ ሰማይ ያንኳኳል። ሁለቱም በማንኳኳት ነው የሚግባቡት። ያኛውን ከመናገሬ በፊት የዚህኛውን ዓለም ልናገር። ሰው ወይም አማኝ ሊገለጥበት የሚገባ ሶስተኛ የመንፈስ ዓለም ክብርና ኃይል አለ። ብዙዎቻችሁ እንደምታውቁት የእግዚአብሔር ልጅ ኢየሱስ ክርስቶስ ሲያስተምር ለምኑ ይሰጣችሁማል፣ ፈልጉ ታገኙማላችሁ፣ መዝጊያንም ምን በሉ አንኳኩ ይከፈትላችኋል። የእግዚአብሔር ልጅ ይህንን ይናገር እንጂ በልመና በመፈለግ በማንኳኳት የሚስታሰብ አንድ የሆነ ነገር እየተናገረ ይምሰላችሁ እንጂ የእግዚአብሔር ልጅ ኢየሱስ ክርስቶስ እየተናገረው መንፈስ ዓለም ልንቀርብበት የሚገባውን መንገድ ነው። ወደ መንፈሳዊ ዓለም ትልቁን ደረጃ እንዴት ብለን መድረስ እንዳለብን፣ ስለ መንፈስ ዓለም ከእግዚአብሔር አምላክ ጋር ልንገናኝበት ወይም ከመንፈሳዊ ዓለም የሆነ ነገር መቀበል የምንችልበትን ዓለማት ነው እየዘረዘረ ያለ። የመለመን ዓለም አለ። እንደምታውቁት መዝሙር ምዕራፍ 2 ለምነኝ አህዛብ ለርስትህ የምድርንም ነገስታት ለግዛትህ እሰጣለሁ። አህዛብ ማለት ህዝብ ማለት ነው። ህዝብ ማለት በምድር ላይ ያለ ህዝብ በአሁን ሰዓት በብዙ ቢሊየን እንደሚቆጠር ይናገራል። 33,000 የሚያሉ የምድር ላይ ቋንቋ ወይም ቀለማቸውን ለይቶ የሚናገሩ ወይም የዘር መለያቸው 33,000 እንደሚደርስ ሳይንስ ተረጋግቷል። እነኝን ሁሉ ግን አንተ ብትለምነኝ ምን እልሃለሁ? እሰጥሃለሁ። የምድርንም ነገስታቶች ወይም የምድርን ግዛት ለአንተ ግዛት አድርጌ ምን እልሃለሁ? አንተ ግን ምን በለኝ? አያችሁ፣ በመለመን በምድር ላይ ያሉትን አሕዛቦች ሁሉ የራስ ለማድረግ የምንችልበት የጸሎት ከፍታ ነው። አንደኛው ከፍታ ነገስታቶችን ሁሉ ግዛታቸውን ለእኛ ልናደርግ የምንችል ቴሪቶሪዎችን፣ ግዛቶችን ልንደርስባቸው የምንችለው ወይም ሰው የማይጠብቀው ቦታ ላይ መድረስ እንደምንችል በልመና ዓለም እግዚአብሔር እየነገረ ነው። ከመለመን ደግሞ ከፍ ያለ ነገር አለ። አፍሳይና በቶውት በሐሳብ በዲዛይር ብቻ የምትገናኘው የመንፈስ ዓለም አለ። ይሄ በጣም ሰፊ ቶፒክ ነው። እኔ ቁልፍ ነው መሰጣችሁ። ይሄ ደግሞ ምንድነው? አፍሳይ እንቀሳቀስ እግዚአብሔር መልአኮችና እግዚአብሔር ራሱ የሚግባቡበት ዓለም ከንፈር ሳይንቀሳቀስ በልባቸው ባለ ቶውት ወይም ሐሳብ የሚገናኙበት ዓለም እሱ ሁለተኛው ዓለም ከማውራት ይበልጣል። ትልቁ ጩኸት መንፈሳዊ ዓለም ላይ በከንፈር መንቀሳቀስ የሚሰማ ጩኸት አይደለም፣ በልብ የሚነገረው ሐሳብ ጩኸት ነው። መፈለግ ኢንተረስት ነው። ከንግግር በፊት በልብ ውስጥ የሚቀመጥ ስትሮንግ ዲዛየር ነው። ጠንካራ መሻት ምን ፍላጎት? እግዚአብሔርን ታምናችሁ በልባችሁ ስላለው መሻት እግዚአብሔር ቀድሞ ስለሚያይ የትኛውን በር ዛሬ በኢየሱስም ይከፈትላችኋል። ይህ ዓለም ትልልቅ ነገሮች የምትቀበሉበት ዓለም ነው። አንድ ሰው አንኳኳለሁ ይበል። ስታንኳኩ፣ በነገራችን ላይ ስታንኳኩ፣ ሶስተኛው የጸሎት ዓለም ላይ ወይም ከባዱ ደረጃ ላይ ደርሳችኋል ማለት ነው። ማንኳኳት ኮንሲኪቲቭ ፕሬየር ወይም ተከታታይ የሆነ እግዚአብሔር እስከሚመልስ ድረስ ከእግዚአብሔር ጋር የሚያጨቃጭቅ ጉዳይ ማለት ነው። ማንኳኳት ማለት ሰው በብዙ ሊጸልይ እንዲገባቸው በምሳሌ ነገራቸው ከሚለው ጋር ሀሳብ ማንኳኳት እግዚአብሔር አምላክ ሰማይ ዓለም የሚሰማው ሶስተኛው የጸሎት ደረጃ ነው። ኢየሱስ ይባላል። አጋር አይኗ ምን ብሎ ነበር አለ? ተዘግቶ ነበረ። ምክንያቱም የተባረረችው በሳራ ነው። ሳራ ከቤት አስወጥታታለች። ለበዳ ውስጥ እኔና ልጄ ልንሞት ነው አለች። ግን ምንም እንኳን በኪዳን አይሁን እንጂ ኢስማኤል የአብርሃም ዘር ነው። እግዚአብሔር ስለራራላት ጩኸቷን ሰምቶ መልአክ ልኳል። እሷ ግን አይኗ ምን ነበረ? ይጮኋል። እሱ በር ያንኳኳ ነው። እሷ ግን ምንድላለች? ዘግታለች። መልአኩ መጥቶ አይኗን ሲከፍት አጋር ምን አየችላል? ምንጭ አየችላል። የእግዚአብሔርን ቃል አካፍላችኋለሁ። ርዕሱ ብሏልና መመለስ የሚያደርገው እግዚአብሔር አምላክ ራሱ ብቻ ነው። የምስራች የተዘጋው ነገር ይሻራል ዛሬ። እግዚአብሔር ዛሬ እንደዚህ በላቸው ብሎኛል። ይሄ ዲዘርን የሚያረግ የሚለይ ቅባት በላያችሁ ላይ መጣ። እስኪ አሜን አሜን። ኢየሱስ የተባረከው። አንዳንዱ መልሱ አጠገቡ ደርሶ እስካሁን አላየውም። አጠገቡ ነው ያለው እኮ።
እና አይኖቹ ተዘግተዋል ልክ እንደ አጋር ማለት አጋር በውሃ ጥም ሞትኩ ይያለች ስትጮህ የእግዚአብሔር መልአክ መጥቶ አይኖቹን ከፈተ አሜን ዞር ዘተል ውሃ ይችላል አሜን ለካ አይን ስለተዘጋ ነው እንጂ መልሶ ኦሬዲ መጥቷል ለአንድ ሰው ዛሬ ይሁን ሚሌ የሚለይበት አይን ይሰጣዋል ዛሬ ጀቻችሁን አንሱ እግዚአብሔር አምላክ አዲስ የሚሰራው የለም ተሰርቷል አሜን የተሰራውን ነገር ግን አይኖቻችሁ ሲከፈት ብቻ ነው መታዩት አሜን ዛሬ በብዙ ነገር የጨነገፋችሁ ብዙ ነገር የተዘጋጋባችሁም ቢያላችሁ ሰዎች አይኖቻችሁ ሲከፈት መልሳችሁ እጃችሁ ይገባል አሜን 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 እስኪ አይኔ ዛሬ ከፈታል ሚል ሰው ምን አሜን አሜን አላለም አንድ ሰው እስኪ ጮህና አይኔ ከፈታል በሉ አይኔ ሲከፈት በሉ መልሴን አጠገቤ ኢየሱስ ይባረክ ከመልሳችሁ ጋር ትገናኛላችሁ ኢየሱስ የተባረከ ይሁን እስኪ አንድ ሰው ከመልሴ ጋር እገናኛለሁ ይበል ዛሬ ያንድ ሰው መንፈሳዊ አይኖች ይከፈታል አሜን አላለም እዛ መጨረሻ አሜን የሚል ሰው አሜን ይበል ጮክ ብሎ መልሴን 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 አንዳንዱ አጠገቡ ነው ያለው መልሱ ደርሷል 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 የእግዚአብሔር ልጅ ኢየሱስ የተባረከ ይሁን አይኑ ሲከፈት ገብቶት ይወጣል እስኪ አሜን አሜን እግዚአብሔር ይባረክ እስኪ አንድ ሰው ጮሆ አሜን ይበል እግዚአብሔር ዛሬ ልክ እንደ ጊያዝ አይኖቻችሁን ይከፍታል አሜን ልክ እንደ አጋር አይኖቻችሁን ይከፍታል አሜን ሁለቱም አንድ አይነት ናቸው ታቃላችሁ ያየውም በፍጥረት አይኑ ብቻ ስለማይ እግዚአብሔር ለሱ የሚያረጋውን ጥበቃ ያቀም ይጮሃል አይኑ ሲከፈት ዝም ይላል አሜን በቃ ብዙ ያስጮሃችሁ ነገር ዛሬ እንዲቆም ከፈለጋችሁ አይኖቻችሁ ነው የሚከፈተው ዛሬ መጨረሻ ያስ አንድ ሰው ዘሎ አሜን ኢየሱስ ይባረክ ሲከፈት ለያል ሰይጣን አይጮህብም ዝም ብሎ ማለት ነው እግዚአብሔር ይባረክ እስኪ ሁላችንም በመጀመሪያ ራእይ መጽሐፍ ላይ ያለውን ቃል አነብና ከዛ በኋላ ወደሚቀጥለው ሐሳብ ሄዳሉ ዛሬ ጸልያለሁ ራእይ ምዕራፍ 3 ቁጥር 20 እነሆ ደጅ ቆሜ አንኳኳለሁ ማንም ድምጼን ቢሰማ ደጁንም ቢከፍትልኝ ወደ እርሱ እገባለሁ ከእርሱም ጋር እራት እበላለሁ እርሱም ከኔ ጋር ይበላል በደጅ ቆሜ ምን እላለሁ? እስኪ ጮህና አንኳኳለሁ በሉ። ማን ነው ከዚህ በላይ ጮክ ብሎ አንኳኳለሁ የሚል ሰው? እስኪ አንኳኳለሁ በሉ። በነገራችን ላይ የእግዚአብሔር ቃል በሁለቱም አቅጣጫ ማንኳኳት እንዳለ ይናገራል። ማን ነው መንፈሳዊ ሰው? እኔ መንፈሳዊ ነገር ነው የምናገረው። ኦኬ ጌታ ይባረክ። እዚህም እኛ እናንኳኳለን ማንኳኳት የሚባል ነገር አለ። እዛም ደግሞ ሰማይ አንኳኳል ማንኳኳት። ሁለቱም በማንኳኳት ነው የሚግባቡት። ያኛውን ከመናገር በፊት የዚህኛውን ዓለም ልናገር። ሰው ወይም አማኝ ሊገለጥበት የሚገባ ሶስተኛ የመንፈስ ዓለም ክብርና ኃይል አለ። ብዙዎቻችሁ እንደምታውቁት የእግዚአብሔር ልጅ ኢየሱስ ክርስቶስ ሲያስተምር ለምኑ ይሰጣችሁማል፣ ፈልጉ ታገኙማላችሁ፣ መዝጊያንም ምን በሉ አንኳኩ ይከፈትላችኋል። የሚለምን ሁሉ ይቀበላል፣ የሚፈልግ ሁሉ ደግሞ ያገኛል፣ በሮችን የሚያንኳኳ ይከፈትለታል።
የእግዚአብሔር ልጅ ይሄንን ይናገር እንጂ በልመና በመፈለግ በማንቋቋት የሚስተሳሰብ አንድ የሆነ ነገር እየተናገረ ይምሰላችሁ እንጂ የእግዚአብሔር ልጅ ኢየሱስ ክርስቶስ እየተናገረው መንፈስ ዓለም ልንቀርብበት የሚገባውን መንገድ ነው። ወደ መንፈሳዊ ዓለም ትልቁን ደረጃ እንዴት ብለን መድረስ እንዳለብን ስለ መንፈስ ዓለም ከእግዚአብሔር አምላክ ጋር ልንገናኝበት ወይም ከመንፈሳዊ ዓለም የሆነ ነገር መቀበል የምንችልበትን ዓለማት ነው የዘረዘረያል። የመለመን ዓለም አለ። እንደምታውቁት መዝሙር ምዕራፍ 2 ይመስለኛል፣ ለምነኝ አህዛብን ለርስትህ የምድርንም ነገስታት ለግዛትህ እሰጣለሁ። አህዛብ ማለት ህዝብ ማለት ነው። ህዝብ ማለት በምድር ላይ ያለ ህዝብ በአሁን ሰዓት በብዙ ቢሊየን እንደሚቆጠር ይናገራል። 33,000 የሚያሉ የምድር ላይ ቋንቋቸውን ወይም ቀለማቸውን ለይቶ የሚናገሩ ወይም የዘር መለያቸው 33,000 እንደሚደርስ በሳይንስ ተረጋግቷል። እነኚህን ሁሉ ግን አንተ ብትለምነኝ ምን እልሃለሁ? እሰጥሃለሁ። የምድርንም ነገስታቶች ወይም የምድርን ግዛት ለአንተ ግዛት አድርጌ ምን እልሃለሁ? አንተ ግን ምን በለኝ? አያችሁ፣ በመለመን በምድር ላይ ያሉትን አዛቦች ሁሉ የራስ ለማድረግ የምንችልበት የጸሎት ከፍታ ነው። አንደኛው ከፍታ ነገስታቶችን ሁሉ ግዛታቸውን ለኛ ልናደርግ የምንችል ቴሪቶሪዎችን ግዛቶችን ልንደርስባቸው የምንችለው ወይም ሰው ማይጠብቀው ቦታ ላይ መድረስ እንደምንችል በልመና ዓለም እግዚአብሔር እየነገረ ነው። እስቲ አንተ ለማኝ ነው በሉት። እየለመንክ ነው ወይ በሉት። እግዚአብሔር ይለምናል ታውቃላችሁ። እኔ አይደለም ያልኩት። አሜን። የሚለምን ለማኝ ነው የሚባለው አይደል? እስቲ እኔ ለማኝ ነው በሉ። የምለምነው ግን በሉ እግዚአብሔር ነው በሉ። አጠገባችሁ ያለው ሰው አንተ ለማኝ በሉት። ከለመንክ በሉት ሁሉ ይሰጣል። ሃሌሉያ! ኢየሱስ ይባረክ። ከመለመን ደግሞ ከፍ ያለ ነገር አለ። አፍሳ ይናገር። በተውት በሐሳብ በዲዛይር ብቻ የምትገናኘው የመንፈስ ዓለም አለ። ይሄ በጣም ሰፊ ቶፒክ ነው። እኔ ቁልፍ ነው መሰጣችሁ። እናንተ ቤታችሁ አጥኑ። አሜን። ይሄ ደግሞ ምንድነው? አፍሳ ይንቀሳቀስ። እግዚአብሔር መላእክቶችና እግዚአብሔር ራሱ የሚግባቡበት ዓለም ነው። ከንፈር ሳይንቀሳቀስ በልባቸው ባለ ተውት ወይም ሐሳብ የሚገናኙበት ዓለም እሱ ሁለተኛው ዓለም ነው። ከማውራት ይበልጣል። ትልቁ ጩኸት መንፈሳዊ ዓለም ላይ በከንፈር መንቀሳቀስ የሚሰማ ጩኸት አይደለም፣ በልብ የሚነገረው ሐሳብ ጩኸት ነው። ስለዚህ እግዚአብሔር አምላክ የልብን ጩኸት ይሰማል ከአፍ ይልቅ። ሰው አንዳንድ ጊዜ ልቡና አፉ አንድ አይደለም ታውቃላችሁ። መጽሐፍም ይናገር በልቡ የሞላው እሱ በአፍ። ስለዚህ ንግግር የሚጀምረው ከልብ ነው እንጂ ከከንፈር አይደለም። እግዚአብሔር አይሸነገልም። ለዚህ ነው እግዚአብሔር ግን ልብና ኩላሊትን። ስለዚህ አንዳንድ ሰው አሜን እያለ በልቡ ግን ሌላ ይል ይችላል። አንዳንድ ሰው እግዚአብሔርን ሰው አከብራሉ ምናምን በቃ የጌታ ነገር ይመጣል እያለ አይጨርስም እንዴ ይላል በልቡ። አያችሁ፣ ሰው ሁለት ነው። እግዚአብሔር የዚህኛውን ሳይሆን የዚህኛው ነው ቶሎ የሚሰማው። አሜን። የገባው ሰው እግዚአብሔር የሚሰማው በሉ። እዚህ ጋር የደረሰውን ሳይሆን ከዚህ የሚነሳውን ነው። አንድ ሰው ከዚህ የሚነሳ ጥልቅ ነገር ካለው ሳይናገር እግዚአብሔር ዛሬ መልሱን። አንድ ሰው ጮሆ አሜን ይበል። መፈለግ ኢንተረስት ነው። ከንግግር በፊት በልብ ውስጥ የሚቀመጥ ስትሮንግ ዲዛየር ነው። ጠንካራ መሻት ነው። ምን ፍላጎት? አንዳንድ ሰው መተኛት ይፈልጋል። አንዳንድ ሰው መብላት ይፈልጋል። አፉ ሳይናገር ውስጡ ነው የሚናገረው። እውነት ነው አይደለም? አንዳንድ ሰው በአፉ ታርቅ ያለው ይላል፣ በልቡ ግን ቢሞት ይሻለዋል ይላል። ይህን ሰውዬ ብቻ ካጠገብ ያርቁልኝ ይላል። በልቡ ነው ግን የሚለው። በአፉስ ችግር የለም እኔና እሱ ጎረቤት እኮ ነን እኛ እንስማማል ምን ችግር አለው ይላል። በልቡ ግን ቀን የሚጠብቅ ሰው ነው። እግዚአብሔር እዚህ ጋር ሳይሆን እዚህ ጋር ያለውን። ለዚህ ነው እግዚአብሔር እግዚአብሔር የሆነው። አንድ ሰው ጮሆ አሜን ይበል። አሜን። ስለዚህ ፈልገዋል። የሚፈልግ ሁሉ ያገኛል። ኢቭን መንፈሳዊ ነገርን እንኳን በመፈለግ ሳናወራ የቆሮንቶስ መጽሐፍ 13ኛው ምዕራፍ ላይ እንደዚህ ይላል፣ መንፈሳዊ ስጦታን በብርቱ ምን በሉ ፈልጉ። እስቲ የሚፈልግ ሰው ተናገሩ። ጸልዩ አላለም? ፈልጉ።
ፍቅርን ደሞ ተከታተሉ። እስቲ የሚፈልግ ሰው መንፈሳዊ ነገር የሚፈልግ ሰው ራብ ያለው ሰው አፋችሁ መናገር አይተበቀበት በነገራችሁ እግዚአብሔር ይመዝናል። ዛሬ በኢየሱስም አንድ ሰው ላይ የሆነ ጊፍት ይወድቅበታል። እኔ ትንቢት እናገራለሁ። የሚፈልግ ሰው አሁን ሲገባው እግዚአብሔር ለካ የሚጀምረው ከዚህ ሳይሆን ከዚህ ነው የሚል ሰው በናዝሬቱ ጌታ ባይ ምን እንደፈልጋችሁ አላቀም። ነገር ግን የምትፈልጉት ነገር እጃችሁ ላይ ገባ። የሚያምን ሰው ጮህ አሜን ይበል። እግዚአብሔርን ታምናችሁ በልባችሁ ስላለው መሻት እግዚአብሔር ቀድሞ ስለሚያይ የትኛውን በር ዛሬ በኢየሱስም ይከፈትላችኋል። እስኪ አንድ ሰው ፈልጋለሁ ይበል። እስቲ እግዚአብሔር በሉ። እስቲ ያያል። እዚህ ሲያየኛል በሉ። ሲያየኛል የሚል ሰው እጆቹን ያንሳ። ያየኛል በሉ። ማዳቪ ጋሮቫ ጋዲያማስ ኢየሱስ ክርስቶስ የተባረከ ይሁን። ለዚህ ነው ትልቁ ጩኸት በከንፈር የሚነገር ጩኸት ሳይሆን ትልቁ ጩኸት በልብ የሚታሰብ ሐሳብ ነው። እግዚአብሔር የሚፈርደው በከንፈር ቃል ሳይሆን በልብ ሐሳብ ነው። አሜን። ስለዚህ የሚፈልግ ሰው የሚፈልገው በምኑ ነው? በውስጡ ነው፣ በአፉ አይደለም። መጀመሪያ አፉ ሲናገር ብቻ ከሰማችሁ ላይፈልጉልኝ ይችላል። አንዳንድ ሰው ቤት አለ። የኛ ካልቸረኛ ባህል ታቃላችሁ፣ ብላ ሲባል እርቦታል። በፍጹም ምክንያቱም ሰው ቤት አትብሉ ተብሎ እኛ ልጆቹንም ተነግሩን ሰው ቤት አይበላም፣ እሺ አይባልም፣ ነውር ነው ምናምን ስለምንባል አንዳንድ ጊዜ ከእናታችን ጋር ስንሄድ እንግዳ ሆነን ስንቀርብ ግብዣ ሲቀርብ ብሉ እጃችሁን ታጠቡ ሲባል በዚህ ቀርቶ በዚህ ብንታረድ ሆዳችን እኮ ይፈልጋል እኮ ኧረ በቃኝ ነው ምንል ባፋችን በልባችንስ እንፈልጋለን። እንደዚህ አይነት ሰው አለ። ምን ይያልኳችሁ ነው? በደንብ እንዲገባችሁ ነው። እግዚአብሔር እዚህ ጋር ያለውን ሳይሆን እዚህ ጋር ያለውን ነው የሚያየው። አጠገባችሁ ያለውን ሰው ሸንጋይ እንዳትሆን በሉት፣ ቂመኛ እንዳትሆን በሉት፣ ክፉ ሰው እንዳትሆን በሉት፣ መራራ ነገር በሉ፣ ክፉ ነገር በሉ፣ ዝሙት በሉ፣ ጨለማ በሉ። ከየት ይወጣል? ከልብ ይወጣል። አሜን። ስለዚህ ልብን ጠብቅ። አሜን። የህይወት መውጫ ከርሷ ነው። እስቲ ጠብቅ በሉት ልብን። አዎ፣ ጌታ ይባረክ። ምን ልላችሁ ነው? መፈለግ የቱ ጋር እንዳለ ልነግራችሁ ነው። እግዚአብሔር ያያል። እስኪ አንድ ሰው አሜን ይበል። ሉሲፈር የወደቀው የተጣለው ሉሲፈር የተፈረደበት በከንፈሩ ቃል አይደለም። በልዑልም መሰላለው ዙፋኔንም ከእግዚአብሔር ዙፋን በላይ ከፍ ከፍ አድርጋለሁ ብሎ በልቡ አሰበ ነው የሚለው መጽሐፍ ቅዱስ ሲናገር። እግዚአብሔር አምላክ የሰማው የልቡን ጩኸት ነው፣ ወስዶ ወረወረው። በምኑ ነው ግን? የሁለተኛው የጸሎት ዓለም ነው። ሰው በመፈለግ ብቻ የሚቀበለው ነገር አለ። ፍርድም ይቀበላል፣ በረከትም ይቀበላል። በምኑ? በልቡ። ሶስተኛ፣ እጆቻችሁን አንሱ። ሶስተኛው ዓለም የማንኳኳት ዓለም ነው። ይህ ዓለም ትልልቅ ነገሮችን የምትቀበሉበት ዓለም ነው። እስቲ አንድ ሰው አንኳኳለሁ ይበል። የኔ ማንኳኳት በሉ ሰማይ ይከፍታል። ስታንኳኩ፣ በነገራችን ላይ ስታንኳኩ ሶስተኛው የጸሎት ዓለም ላይ ወይም ከባዱ ደረጃ ላይ ደርሳችኋል ማለት ነው። ማንኳኳት ኮንሲኪቲቭ ፕሬየር ወይም ተከታታይ የሆነ እግዚአብሔር እስከሚመልስ ድረስ ከእግዚአብሔር ጋር የሚያጨቃጭቅ ጉዳይ ማለት ነው። ማንኳኳት ማለት እሱኛው ከባድ ነው። ለዚህ ነው ያ ክፉ ዳኛ ሰውንም ባላፍር እግዚአብሔርንም ባልፈራ ለዚች ሴት ምን እላታለሁ? እሱ እግዚአብሔርን አይፈራም ሰውንም አያፍርም፣ ግን ስለ ጭቅጭቋ። አሜን አሜን አላለም? አንድ ሰው አሜን ይበል። ሰው በብዙ ሊጸልይ እንዲገባቸው በምሳሌ ነገራቸው ከሚለው ጋር ሐሳብ ማንኳኳት እግዚአብሔር አምላክ ሰማይ ዓለም የሚሰማው ሶስተኛው የጸሎት ደረጃ ነው። ኢየሱስ ይባረክ። እኔ አሁን የምነግራችሁ ራእይ ምዕራፍ 3 ላይ ያለውን ነው። እኔ ደጅ ቆሜ ምን እላለሁ? አንኳኳለሁ። ከዛ ሰምቶ ደጆችን የሚከፍትልኝ ቢኖር ወደ እርሱ ምን እላለሁ? ከእርሱም ጋር ራት፣ እርሱም ከኔ ጋር ራት። ሃሌሉያ። ግን የሚገርመው ነገር የእግዚአብሔር ድምፅ ልጄ ሆይ ከሚለው በላይ የእግዚአብሔርን ድምፅ
ያው መጽሐፍ ቅዱስ የሚለው በደጅ ቆሜ ምን እላለሁ? ሰምቶ የሚከፍትልኝ ቢኖር እግዚአብሔር ራሱ ምን ይላል? ያንኳኳል። ስለዚህ እግዚአብሔርን ድምጽ ሰማ ማለት የእግዚአብሔርን ድምጽ ለየ ማለት ነው። አንድ ሰው ለአንድ ሰው በረከት እየተንኳኳለት ነው። ለአንድ ሰው አዲስ ነገር ዛሬ እየተንኳኳ ነው። እሺ ሚል አሜን ሚል ሰው ካለ እዚህ ውስጥ አሜን ይሆናል። ኢየሱስ የተባረከውን የሆነ ሰው በሮች ይከፈትለታል። ድምጼን ሰምቶ አያችሁ፣ ብዙ ጊዜ እግዚአብሔር አምላክ መልሶችን ሲያመጣ መስማት አለብን ማለት ነው። እግዚአብሔር አምላክ መልስ ይዞ ሲመጣ፣ በረከት ይዞ ሲመጣ፣ የጠየቀውን መልስ ይዞ እየመጣ ያለ ማወቅ መለየት አለበት። የማ ድምጽ ነው? የእግዚአብሔር ልጅ ኢየሱስ ክርስቶስ የሚያንኳኳውን ድምጽ የለየ ሰው አለ እዚህ ውስጥ? ዛሬ አንድ ነገር ይሆናል። ስንቶቻችሁ የሆነ የተከፈተ ዓለም ውስጥ መግባት ትፈልጋላችሁ? ስንቶቻችሁ ፈውስ ትፈልጋላችሁ? ስንቶቻችሁ ታሪካችሁ እንዲቀየር ትፈልጋላችሁ? ኢየሱስ እያንኳኳ ነው። የሚከፍትለት ካለ ጌታ ይገባል ዛሬ። እስኪ አንድ ሰው ጮሆ ይገባል ይበል። አጠገባችሁ ያለውን ሰው በረከትህን ለይ በሉት። አጠገብህ ላይ ያለውን በሉት። አጠገብህ ላይ ያሉት በሉት። ፈውስህን ለይ በሉት። ታምራትህን ለይ በሉት። እያንኳኳ ነው ጌታ። ዛሬ አንድ ሰው የሆነ ነገር ተቀብሎ ይሄዳል። እስኪ አንድ ሰው አሜን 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 አሜን። የእግዚአብሔር ልጅ ኢየሱስ የተባረከ ይሁን። ይህንን ማንኳኳት ያለየ ሰው አይኑ እንደተዘጋ ሰው ወይም ጆሮ እንደተደፈነ ሰው ነው። እግዚአብሔር አምላክ ብዙ ጊዜ የጠየቅነውን መልስ ይዞ ወደ ህይወታችን ይመጣል። የለየ ሰው ብቻ ነው የሚቀበለው። እስኪ ስንቶቻችሁ የጌታን ድምፅ መለየት እፈልጋለሁ፣ አይኖቼ ተከፍቶ በረከቴን እግዚአብሔር የመለሰልኝን ነገር ማንሳት እፈልጋለሁ፣ እግዚአብሔር በለየልኝ አቅጣጫ መሄድ እፈልጋለሁ የሚል አለ እዚህ ውስጥ? ስንት ሰው አለ እዚህ ውስጥ? እግዚአብሔር ዛሬ ደጆችን አንኳኳ። ሲያንኳኳ የሚለይ ሰው እግዚአብሔር አምላክ ይባርከዋል። እስኪ አንድ ሰው ጮሆ አሜን ይበል። ሃሌሉያ። አጋር አይኗ ምን ብሎ ነበር አለ? ተዘግቶ ነበረ። ምክንያቱም የተባረችው በሳራ ነው። ሳራ ከቤት አስወጥታታለች። ምድረ በዳ ውስጥ እኔና ልጄ ልንሞት ነው አለች። ግን ምንም እንኳን በኪዳን አይሁን እንጂ ኢስማኤል የአብርሃም ዘር ነው። እግዚአብሔር ስለራራላት ጩኸቷን ሰምቶ መልአክ ልኳል። እሷ ግን አይኗ ምን ነበረ? ይጮሃል፣ እሱ በር ያንኳኳ ነው። እሷ ግን ምን ትላለች? ዘግታለች። መልአኩ መጥቶ አይኗን ሲከፍት አጋር ምን አየች ይላል? ምንጭ አየች ይላል። ከዛም ጠጣች፣ ምሪት ተቀበለች፣ ወደ ሳራ ተመለሰች። አንድ ሰው ይወላችሁ፣ ምድረ በዳ ውስጥ መሆናችሁ በደንብ ያሰለቻችሁ፣ የት እንደምትገቡ ምን እንደምታረጉ ግራ ይገባችሁ፣ የትኛው ሆስፒታል እንደምትሄዱ ምን እንደምታረጉ፣ ገንዘባችሁን የጨረሳችሁ እዚህ ያላችሁ፣ መፍትሄ ከሰማይ መጥቷል ዛሬ። እግዚአብሔር አምላክ አይኖቻችሁን ይከፍታል ዛሬ። የእግዚአብሔር መንፈስ አይኖቻችሁን ይከፍታል። አንድ ሰው ጮሆ እለያለሁ ይበል። አጠገባችሁ ያለውን ሰው ግድ የላችሁ፣ እንደዚህ እያያችሁት መልስ መጥቷል በሉት። በር እያንኳኳ ነው በሉት። ፈውስህ እያንኳኳ ነው በሉት። በረከትህ እያንኳኳ ነው በሉት። ያንተ ከፍታ እያንኳኳ ነው በሉት። እግዚአብሔር እያንኳኳ ነው በሉት። አሁን በሉት መልስህን በሉ ትቀበላለህ። እያንኳኳ ነው በሉት። የሰማ ሰው የሰማ ሰው የሰማ ሰው የሰማ ሰው የሰማ ሰው የሰማ ሰው እያንኳኳ ነው እያንኳኳ ነው እያንኳኳ ነው። ሃሌሉያ። አንዳንዶቹ እኮ ለመጸለይ እንደው ሱሰኛ ስለሆኑ የሚጸልዩ ይመስለኛል። ምክንያቱም ብዙ የጮሁበት ነገር አጠገባቸው ደርሶ እንኳን አሁንም ይጮሃሉ። እንካ ዝብራውን ልማድ ነው ይሄ። የሚያስፈልገው ምንድን ነው መሰላችሁ? ሰው አይኑ መከፈት ብቻ ነው ያለው። አይን ሲከፈት የጸለይከው እጅ ላይ ለካ አንድ ሰው ይቀበላል። አሜን የሚል ሰው አለ። ኢየሱስ ይባረክ። አሜን አሜን። የእግዚአብሔር ቃል ሐዋርያት ሥራ ላይ ስለ ጴጥሮስ ብዙ ሰዎች ይጸልዩ ነበር ታውቃላችሁ።
ብዙ ሰዎች እየጸለዩ እግዚአብሔር አምላክ የጸሎቶቻቸውን ጥያቄ ወዲያው ነው ያመጣው። ሐዋርያት ሥራ ምዕራፍ 12 ላይ መልሳቸው መጥቷል። ኡ ብለዋል። ምክንያቱም አንድ ነገር ገብቷቸዋል። ለዚህ ለጴጥሮስ ካልጸለዩ ጴጥሮስ በንጋታው እንደሚታረድ ያውቃሉ። ስለዚህ በጸሎት በጣም እየጸኑ ነው። ግን የጸሎት መልሳቸው መጥቶ ደጅ ያንኳኳ እነሱ አሁንም ለቅሶ ላይ ናቸው። አይኔ ከፈት በኢየሱስ ዮ ገብቷል እኮ ጌታ ገብቷል እኮ። አሁን እኮ ያለው እዛ መፍቴ ቦታ ነው። አሁን እኮ ያለሽው መፍቴ ቦታ ነው። አሁንም አልገባሽም እንዴ? እግዚአብሔር እየተናገረሽ ነው እኮ። አሁንም አልገባህም ወይ? መልስህ እኮ ደጆችን እያንኳኳ ነው። አንድ ሰው ቤት ገብቶ ዛሬ የአንድን ሰው ህይወት ያስቃል። አሜን። ግን አሁንም ይጮሃል ሰውየው። እቴ ምንድነው ያስቸገረሽ ነገር? ወንድሜ ምንድነው የምትፈልገው ነገር? መልስህ ደጅ ላይ ነው። እኔ ለአንድ ሰው ትንቢት እየተናገርኩ ነው። አልገባውም። አንድ ሰው መልስሽ ደጅ ላይ ነው ያለው። እያንኳኳ ነው መልስሽ። አሃ አሜን። የሚገርመው ነገር መልሳቸው መጥቷል። ሮዳ የምትባል ሴት መልሷ ሲያንኳኳ ሰምታ በሮችን ከፈተች ይላል። ከፍታለት ቢገባ ምን አለበት? ዘጋችበት ይላል። ከዛ መምጣቱን ስትነግራቸው በሩ እንዲከፈት አልፈልጉም እነሱ ራሳቸው። እሷን ምን አሏት? አብደሻል ወይ አሏት ይላል። ስለማን ነው የሚጸልዩት ግን? አጠገባቸው ያለውን ሰው ዝም ብለህ ለሃይማኖት አትጸልይ በሉት። መልስ ደጅ ደርሷል። በቃ ስለትህ እኮ ሰምሯል በሉት። በቃ መጥቷል እኮ። አሜን። ያው እዚህ ነው ያለው፣ እዚህ ነው ያለው። እችን በር ሳትወጡ አንዳንዶቻችሁ ሐሴት ታረጋላችሁ፣ አንዳንዶቻችሁ ለእግዚአብሔር ክብር ትሰጣላችሁ። ምክንያቱም መልስ ገብቷል ቤት ውስጥ አንድ ሰው ሆኗል ይፈልስቴ። ኢየሱስ ክርስቶስ ጌታ ነው። እስኪ መልሴ መጥቷል በል። መጥቷል። ፈውሴ ይኸው፣ በረከቴ ይኸው። አሜን አሜን። መፈታቴ ይኸው፣ መልሴ ይኸው፣ እግዚአብሔር አምላክ መጽናናቱ ይኸው። መልሷል እጄ ላይ። ዝም ብዬ አላንኳኳም በሉ እስቲ። አሁን በሉ የደስታ ሰዓት ነው። ማነው ይሄ ነገር የገባው ሰው? የገባው ሰው በኢየሱስ ክርስቶስም ዛሬ አይኖቹ ተከፍቶታል። አንዳንዱ መልስ መጥቶለት ራሱ እንደዛች ሴት መልሱ ላይ በር የሚዘጋ ሰው ዛሬ አይነት ይከፈት እንዴ? የኔ እኮ ነው። ተመልሰ ትመጣለ። አሁን አንድ ሰው አሜን ይበል። ጸልዮ መልሱ ሲመጣ በር ይዘጋል። ይሄ ዘጊ መንፈስ ዛሬ ከላያችሁ ላይ ይመታል። እጆቻችሁን አንሱ። አንዷ ጸለየች አሉ፣ ስሙኝ በደንብ ጸለየች። ለትዳር መጣ። ሲመጣ ይህ አይደለም አለች አሉ። ታዲያ የቱ ነው ስትባል ይህ አይደለም። መልሷ ላይ በሩን ዘጋች። ከዛ በኋላ ለመምጣት 19 ዓመት ፈጀባት እንደገና ለመምጣት ማለት ሺሉዝ። እግዚአብሔርን የጠየቃችሁ ጌታ ሆይ ወዴት ነው ያላችሁ? ሕያው እግዚአብሔር መስክሬ መንግሱ አንኳኳዛ ተቀበልና አሜን በላ። መልሴ በሉ ደጅ ደርሷል። ይሰዋለሁ በልሲ ማና ባራባ ሻካራ ባሳካ ባራዲያ ሬፔፔፔፔፔፔፔፔፔፔ ሻባባባባባባ የእግዚአብሔር መንፈስ ይናገረኛል። አሁን አንድ ሰው የሚገርም በረከት ወደ ቤቱ ሲገባ እያየው ነው። አንድ ሰውን የሚያስቅ ክብር ቤቱ ሲገባ እያየው ነው። አንድ ሰው ዛሬ መልሱ መጥቷል። እየሰማ ነው ወይ? ደጆችን እያንኳኳ አቤት አሜን የሚከፍት ሰው አለ። ገባ ቤተ
አሜን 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 አራ አንድ ሰው አሜን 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 እግዚአብሔር መንፈስ እየተናገረኝ ነው ለአንድ ሰው እስከዛሬ የጠበቃችሁት እስከዛሬ የጮሃችሁበት የት ነው ወዴት ነው ያላችሁበት ደጆችን አንኳኩቶ ቤታችሁ ገባ ዛሬ በኢየሱስ ስም አይኖቻችሁ ይከፈታው በኢየሱስ ስም አይኖቻችሁ ይከፈታው አጠገብ ነው ያለው አሜን አትለኝም ወይ አጠገብሽ ነው ኤ ኤ ኤ ተቀበይ በኢየሱስ እግዚአብሔር አምላክ ደርሻለሁ ብሏል ዛሬ አሜን በሉስቴ ኢየሱስ ይባረክ አንዳንዱ መልሱን የሚጠብቅበት መንገድ በጣም አሰልቺ ስለሆነበት ብቻ የደረሰ አይመስለውም ምንም ሌላ ወዲና ወዲያ ያስፈልግም እኔ ትንቢት እናገራለሁ የታመማችሁ ሰዎች እግዚአብሔርን የምትፈልጉ ሰዎች በቃ የኢኮኖሚ በረከት የምትፈልጉ ሰዎች ህይወታችሁ የታሰረባችሁ ሰዎች መልሳችሁ ገብቷል ማየት በኢየሱስ ስም አይኖቻችሁ ይከፈት ለማየት አይኖቻችሁ ይከፈት ለማየት አይኖቻችሁ ይከፈት ለማየት አይኖቻችሁ ይከፈት ለማየት አይኖቻችሁ ይከፈት እስከዛሬ ስንት ጊዜ መጥቷል አንዳንዱ ይቆጫል ምን ነው ከዚህ በፊት እኮ እንደዚህ ሆኖ ነበርና ምን ነው እሺ ባልኩ ዛሬ አልሰቃየም ነበር ይላል መልሱ ላይ በርዘክቶ እኮ አትቆጭም ከዚህ በኋላ ያንተ ሲመጣ ታቃለህ ያዝ ታረጋለህ መልስ ላይ በርዘጋም አጠገብ ያለው ሰው አይኖች ይከፈታል በሉት የራስሽ መልስ ላይ በሉ በራት ዘጊም በላት መልስ ላይ በራት ዘጋም በለው በፍጹም አትዘጋም በሉ ሃሌሉያ የሆነ ነገር የተሰማው ሰው አለ እዚህ ውስጥ የገባው ሰው አለ እዚህ ውስጥ የተረዳ ሰው አለ ወይ እዚህ ውስጥ የሆነ ነገር እኔ አላቅም ይሄ 2015 በቃ ከባድ ከባድ የክብር ዘመን ነው የመፈታት ዘመን ነው መልስችን አመታ ያልፈም ለአንድ ሰው ትንቢት አለኝ መስከረም 30 ከመሆኑ በፊት እግዚአብሔር አምላክ አስደናቂ ነገር ለምን እንደሆነ አላቅም እግዚአብሔር አምላክ ይሄ ወር ከመዘጋቱ በፊት ብዙ ሰዎች ይስቃሉ ብዙ ሰዎች ይስቃሉ ብዙ ሰዎች ይስቃሉ ብዙ ሰዎች እግዚአብሔርን ያመሰግናሉ የምትጠብቀው ደርሷል የምትጠብቂው ደርሷል እህቴ የምትጠብቂው ገብቷል አቤት ገብቷል ይያልኩ ነው እጅ ላይ መጥቷል አሜን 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 እግዚአብሔር አይኖቻቸው ከተዘጋ ሰዎች ይጠብቃቸው አንዳንዴ እኮ ቦታችሁ ነው ያ ቦታ የእናንተ መብት ነው እኮ እግዚአብሔር እኮ ሁሉ ነገር ጨርሷል ግን ስትመጡ አያቃችሁ ምክንያቱም አይኑ ዝግ ነው ለዚህ ነው ጴጥሮስ ላይ በላዩ ላይ ዘግተው ኦ ይላሉ አይ እሱ ደርሷል እዛ አንተ ሲቪ ይዘ ምን ብለ የሚገባው ቦታ በራን ኳኩተ ገብተ ያው ደርሻለሁ ስትል በላይ ላይ የዘጉበ አለ እዚህ ውስጥ ደግሞ ይከፍታሉ አሜን ምክንያቱም እኔ ለአንድ ሰው ትንቢት እየተናገርኩ ነው የሆነ ነገር የተያዘባችሁ ሰዎች በፍርድ ቤት የተያዘባችሁ በመስራ ቤት የተያዘባችሁ በጎረቤት የተያዘባችሁ በቃ ታይዞ ማለት በር ዘግተው ነው እናንተኮ ያ ነገር ይገባችኋል የናንተኮ ነው እንደ ጴጥሮስ ተፈታችኋል አልቋል እኮ ሁሉ ነገር ግን ስትደርሱ ሂንደርሚያል ሚዘጋል እስከዛሬ ዘክቶ 10 ጊዜ 5 ጊዜ ገስቶ ሰበር ብናምን ይሄዱ አሁን ሲከፍቶ አየው አሁን ያቃሉ አሜን መጥቻለሁ በሉ ባካቸው ደርሻለሁ በሉ አሁን በሉ ይከፈታል
ታውቃላችሁ ብዙ ጊዜ በእናንተ መስመር ላይ በእናንተ የህይወት ጉዳይ ላይ እናንተ አይናችሁ ሲዘጋም ወይም ደግሞ የምትሄዱበት ቦታ አይኑ ሲዘጋም ሁለቱም ችግር ነው ምክንያቱም ስሙኝ ያኛው ነግሬያችኋለሁ ጴጥሮስ እኮ መልአክ ነው የፈታው እኮ ተሰምቷል እኮ ለማረፊያ ሲመጣ ግን በር በላዩ ላይ ዘጉበት ይኸውልህ ሰምቷል እኮ እግዚአብሔር ግን አንዳንዶቻችሁ ተለቋል ተበላችሁ ስትሄዱ እንደገና የሚቋጠርባችሁ አላችሁ እዚህ ውስጥ ተፈታል በቃ እኮ ሚሊየነር እናንተ እኮ ገብቷል ግን ስትሄድ እስካሁን ዝግ ነው እንደ ጴጥሮስ በላይ ላይ ዘግተው ነው ዛሬ ግን ይከፈታል ለኔ አንድ ሰው እንትን ቪታሚን የሚል ሰው ፈልጋለሁ እንትን ቪታሚን የሚል ሰው ፈልጋለሁ ለቪዛ አመልክተህ ኖ ግን እኮ እግዚአብሔር አሜሪካ ትሄዳለ ብሎ አልኩ ግን ስትሄድ ኖ ስትሄጃውንም ኖ እግዚአብሔር ፈቅዶ እዚህ ጋር ያለው ነገር ግን ዝግ ነው ኖ እንደ ጴጥሮስ ነው እየዘጉብ አሁን ሂድ እንደሄድ ይከፈታል ምክንያቱም ለጴጥሮስ ሄዱና ተነጋግረው መተው ከፈቱ ተደነቁ ይላል ያ ቃል አሁን አንተ አሜን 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 ይሁን የተዘጋ ነገር እኔ አንድ ሰው አሜን አላለኝም ዛሬ የተዘጋጋ ነገር አሁን ስትሄዱ ተከፍቶ ታገኛላችሁ እናንተን የሚያቅ እናንተን የሚረዳ አይን እንዲኖራችሁ ያረጋል ስለዚህ ማናጀሩ ማይዘጋም ከፍቶ ይጠብቃል ቪዛ ሰጪው ማይዘጋም ከፍቶ ይጠብቃል ፍርድ ቤቱ ማይዘጋም ከፍቶ ይጠብቃል አካባቢው ማይዘጋም ከፍቶ ይጠብቃል አንድ ሰው ግን እንደዚህ ይላል አሁን ሲሄድ በሉ በሮቹ በሉ እንደ ቀድመው አይዘጉም ደግመው በሉ ይከፈታል አሜን አሜን አንድ ሰው አሜን ይበል የሚያምን ሰው አሜን አሜን ሁ እስኪ አንድ ሰው ሁ ይበል አው መጥቷል አለ ግዴለሽም የትዳር ይሁን የስኬት ይሁን ይወላችሁ የከፍታ ይሁን አሁን ሂጂ በሩ ከፈት ከፈት ተከፍቶ ታገኛለህ ማን ነው አሜን የሚል ዛሬ ትንቢት እናገራለሁ በናዝሬቱ ጌታ በኢየሱስ ስም ትንቢት እናገራለሁ አሁን በሮችን የያዘ ጋኔን አናቱ ይፈሳል ተከፍቷል ስማኝ አንዳንድ ጊዜ እግዚአብሔር ከተናገረ በኋላ የታል ይላል ብዙ ሰዎች መንፈሳዊ ዓለም ላይ ያለውን ተግዳሮት ታያቁ የታል ብሎይ ነበር የታል የተከፈተ የታል ታዲያ እግዚአብሔር ይዋሻል ወይስ እሱ የገለገለኝ ይዋሻል ምንድነው ጉዳዩ ምናምን ያላችሁ ጴጥሮስ ተፈታል ብሎት መልአክ በር ተዘግቶ ነው የተበቀው ሲያንቋቁቶ በላዩ ላይ እንደገና እንደዚህ ሆናችኋል አሁን ግን ትንቢት እናገራለሁ ለምን አልገባውም ይሄ የገባው ሰው ካለ ብቻ ቾቹን አንስቶ መውሰድ አለበት የገባው ሰው ካለ አሁን ደግመት ሄዳለ ምክንያቱም እግዚአብሔር አምላክ አይኖችን ከፍቷል እዛ ያለውንም አይኑን ከፍቷል ስትሄድ ያቀሃል በሩ ተከፍቶ ይጠብቃል አሜን ባለቀስኩበት ዘመን ፈንታ ደምቡል ያነሳኝ ሱጌታ መከራዬን መልያስረሳኝ ቀኑን ጠብቆ መጣልኝ አሁን ነው ሰዓቱ The time has come now. This is the exact time. ትክክለኛው ሰዓት አሁን ነው። የተዘጉ ይከፈታሉ። ለምን? አንተም የሚጠብቀው ተከፍቶ ነው የሚጠብቀው። ዱም ረቫጊዲያማ ይሄ የትንቢት ቃል ለኔ ነው የሚል ሰው ገባው ይበል። ገባው በል እስቲ ገባው በያ በቃ
እስካሁን ሲጠብቅ የነበረ እስካሁን ሲገዳደር የነበረ አሁን ተስፋ ቆረጠ። አልፋለሁ። ምክንያቱም አሁን ሰዓቱ ነው። አሜን አሜን። አሁን ምኑ ነው? አሁን ምኑ ነው? ይሰማል? ሰዓቱ ነው አሁን። ይሰማል ወይ? ምንድነው አሁን? በኢየሱስ ስም ፈውሳችሁን ትቀበላላችሁ። በኢየሱስ ስም ስራታችሁ ይበጠሳል። በኢየሱስ ስም ቀንበራችሁ ይሰበራል። በኢየሱስ ስም ደጆች ይከፈቱላችኋል። በኢየሱስ ስም ታሪካችሁ ይቀየራል። በኢየሱስ ስም ክብር ይቀበላችኋል። በኢየሱስ ስም ትስቃላችሁ። በኢየሱስ ስም ደስታ ይገናኛችኋል። በኢየሱስ ስም ሐሴት ታደርጋላችሁ። የእግዚአብሔር ክብር ዛሬ በሮችን በየጊዜው የምንለቃቸውን ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክ እና ፎሎ ያድርጉ። እንዲሁም ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱዎት ደግሞ የደውል ምልክቱን ይጫኑ።